ስሜ ቻላቸው አንጎር ይባላለሁ። ከደቡብ ምስራቅ ሸዋ ቀጠና ከምሽግዳና ዱራሜ ዙሪያ አጥቢያዎቹ ህብረት ከዱራሜ ቁጥር አንድ ቃለ ሕይወት ቤተክርስቲያን የቤተክርስቲያኒቱ መሪዎች ሰብሳቢ ነኝ። በዚህ ሰዓት ለእናንተ አንዳንድ ከወንጌል ስርጭት አገልግሎት በተመለከተ አንዳንድ ማስተላለፍ የምፈልጋቸው መልእክቶች አሉ። ከነዚህም አንዱ ቤተክርስቲያን በዚች ምድር ላይ ያለችው ትልቁ ዓላማና ተልእኮዋ በምድር ላይ ለፍጥረታት ወንጌልን ማድረስ ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል 28 19ና 20 ላይ ሲናገር ወደ ዓለም ሁሉ ሂዱ ብሎ የተሰጠን አንዱ ትእዛዝም ነው፣ ዋናው ተልእኮም እንደሆነ ይታወቃል። በዚሁ መነሻ የዱራሜ ቁጥር አንድ ቃለ ሕይወት ቤተክርስቲያን ይህንን ተልእኮ በምን አይነት ሁኔታ እየፈጸመች አለች የሚለውን ነገር ሁላችንም በጥሞና እንድታዳምጡኝ እጋብዛለሁ። የመጀመሪያ ሁላችንም ማሰብ ያለብን የወንጌል ማህበርተኛ አድርጎ ምእመናንን ወደ አገልግሎት ማሰማራት እንዴት እንችላለን፣ እንዴትስ እየሰራን ነው የሚለውን ነገር ሁላችንም ምናልባት ከእኛም እኛ እየሰራን ካለው አንጻር ራሳችንም እንድታዩ በዚሁ አጋጣሚ ያሳስባለሁ። የወንጌል ማህበርተኛ አደራጀትን በሚመለከት ቤተክርስቲያናችን ከአባቶች፣ እናቶች፣ ወጣቶች፣ ህፃናት የቤተክርስቲያናችን አባልም ሆነው ያሉ ከቤተክርስቲያናችን ደግሞ ወጥተው በአገር ውስጥም ከአገር ውጭም ያሉ የቤተክርስቲያናችን ልጆችን በማቀፍ ወንጌልን ለመስራት እንዴት እየሰራ ነው የሚለውን ነገር ማንሳት ፈልጋለሁ። አሁን የጠቀስኳቸው ሰዎች ሁሉ በአሁኑ ሀሳብ ላይ ተሳታፊ ሆነው በጥሩ ሁኔታ ወንጌልን በመስራት ላይ እንገኛለን። ይህንም በሚመለከት ደግሞ ለማሳካት እንደ አንድ የስራ ክፍል ተደርጎ እንደ አንድ ዲፓርትመንት ተዋቅሮ የወንጌል ማህበርተኛ አገልግሎት ክፍል ተብሎ ተዋቅሮ በየጊዜው በሳምንትም በወርም በ15ም የዚህ የወንጌል ማህበርተኛ አባል የሆኑ የቤተክርስቲያናችን አባላት የወንጌልን አገልግሎት መዋጮአቸውን እንዲከፍሉ በማድረግ ትምህርቶችን በመስጠት በመጸለይ በነዚህ ሁሉ በማድረግ የወንጌል ማህበርተኛ ወይም የወንጌል አገልግሎቱ ስራ ተጠናክሮ እየቀጠለ ያለበት ሁኔታ ነው ያለው። ለዚህ እንደ ትልቅ ነገር እያገዘን ያለው አድማሳችንን አስፍተን በቤተክርስቲያናችን ብቻ አልተገደብንም። የቤተክርስቲያናችን ልጆች ሆነው ተወልደው አድገው በክርስትና ብዙ ለውጥ ያሳዩ ከአካባቢ ከዱራሜ ከተማም ይሁን ከዱራሜ ከተማም ውጭ በአዋሳ፣ በአዲስ አበባ እንዲሁም በሳውዝ አፍሪካ፣ በአሜሪካ፣ በአውሮፓ በተለያዩ አካባቢ ላይ ያሉ የቤተክርስቲያናችን ልጆችን በማሳተፍ ምእመናንን በማሳተፍ ትልቅ ስራ እየተሰራ ያለበት ሁኔታ ነው ያለው። ተሳትፎን ከማጠናከር ነገር አንጻር ደግሞ ምን እናደርጋለን? ተከታታይ ትምህርቶችን በቤተክርስቲያን የምድብ ሰፈሮቹ ምእመናንን የመቀስቀስ የማስተማር ስራዎች ይደረጋሉ። እነዚህን በማድረግ አስቀድመን ገቢ ከማሰባሰባችን አስቀድመን የምናደርገው ሰዎችን በትምህርት መለወጥ ስለሚቻል፣ በትምህርት መድረስ ስለሚቻል ሁል ጊዜ የምናደርገው ምንድነው? ትምህርት እናስቀድማለን። ገንዘብ ካስቀድምን ሰዎች ሊሸሹብን ይችላሉ። ስለዚህ የመጀመሪያ የምናደርገው ማስተማር ሰዎች ወንጌልን እንዴት ማገልገል እንዳለባቸው፣ እንዴት አድርገው ወንጌልን ማዳረስ እንዳለባቸው ሁል ጊዜ የቤተ ክርስቲያናችን ዋነኛ አጀንዳ ነው። እዚህ ጋር ልንመለከት የሚገባው ነገር ምንድን ነው? ቤተ ክርስቲያን በዚች ምድር ላይ የመኖሯ ዓላማ ምንድን ነው የሚለውን ቅድም ለማንሳት ሞክሬያለሁ። ወንጌልና ወንጌል ብቻ ነው። ወንጌልን በማድረስ ላላመኑ ሰዎች ወንጌልን በመላክ አገልጋዮችን ሚስዮናውያንን በመላክ አገር ውስጥ የሚሆን ከአገር ውጭ በሚደረጉ ነገሮች የዘውትር አጀንዳ ሊሆን የሚገባው የወንጌል ጉዳይ ነው። ሁላችንም ልናስብ የሚገባው እዚህ ጋ የወንጌልን አገልግሎት መስራት ለአንዲት ቤተ ክርስቲያን መብቷ ሳይሆን ግዴታዋ ነው። ትእዛዝ ነው የተሰጠው። ታላቁ ተልእኮ ተብሎ የተሰጠ ትእዛዝ እስከሆነ ድረስ ሁላችንም ይህንን ልናስብ ይገባል። ይህንን ስናስብ ሁል ጊዜ ደግሞ ማሰብ ያለብን በቤተ ክርስቲያን ውስጥ ያሉ አገልጋዮች፣ መጋቢያን፣ ወንጌላውያን፣ መምህራን፣ መሪዎች፣ ወጣቶች፣ አባቶች፣ እናቶች፣ የልጆች አገልግሎት መታሰብ ያለበት ሁል ጊዜ ከዚህ አጀንዳ ውጭ መሆን የለባቸውም። ሌላ ነገር ከዚህ ነው ሊቀጥል የሚችለው። ስለዚህ ሁል ጊዜ ልናስብ የሚገባው የወንጌልን አገልግሎት እንቅልፍ ልነሳን የሚገባ አጀንዳ ነው። በዚህ ዘመን ላይ ደግሞ ወደ መጨረሻው ዘመን እየቀረብን በመጣን ቁጥር
ይህ ኃላፊነት ለእያንዳንዳችን እየተጣለ እንደሆነ ልናስብ ይገባል። ይህን ሁሉ ስናደርግ ካስተማርን በኋላ መስመር ካስያዝን በኋላ ሰዎችን ለወንጌል አገልግሎት ልባቸውንና አመለካከታቸውን አስተሳሰባቸውን ኦኬ እኔን ይጠብቀኛል ይህ ኃላፊነት አለብኝ ለምን ሁሉ ይህ አስተሳሰብ ከተቀየረ በኋላ በምን እንስራ፣ በምን እናገልግል፣ ምንን ልስጥ፣ ራሴን ልስጥ፣ ገንዘቤን ልስጥ፣ ጊዜን ልስጥ፣ ምንድን ነው ማድረግ ያለብኝ ወደሚሉት ደረጃ ከደረሱ በኋላ ገቢ ማሰባሰብ ቀላል ነው። ሰዎች ያላቸውን ነገሮች ይሰጣሉ። ሰው ወንጌል ከተባለ ዝም አይልም። ምክንያቱም የዳነበት እውነት ስለሆነ፣ ከሲኦል ያመለጠበት እውነት ስለሆነ፣ ከጨለማ ወደሚደነቅ ብርሃን የወጣበት አጀንዳ ስለሆነ አይሳሳም ለዚህ ሀሳብ። ስለዚህ ሁል ጊዜ ወደ አስተሳሰቡ ከተቀየረ ገቢ ማሰባሰብ ቀላል ነው። ሁላችንም ማስቀደም ያለብን ገንዘባችሁን አምጡ፣ ይህን ስጡ፣ አስራታችሁን ክፈሉ፣ ልዩ ስጦታችሁን አምጡ፣ ወንጌልን አገልግሉ ብሎ ከማለት ይልቅ መጀመሪያ ሰዎች ይህንን እውነት እንዲረዱ ማድረግ ትልቅ ለውጥ ሊያመጣ እንደሚችል በዚህ አጋጣሚ ማንሳት እፈልጋለሁ። ሌላ ማንሳት የሚፈልገው ከሚስዮናውያን አንጻር በሁለት ከፍለን ማየት እንችላለን። ብሔራዊ ወንጌላውያን አሉ፣ በአገር ውስጥ የሚሰሩ እና ከሀገር ውጭ የሚሰሩ በግሎባል ሚሽን የሚያገለግሉ አገልጋዮች አሉ። በአሁኑ ጊዜ እንደ ቤተክርስቲያናችን ስናይ በውስጥ አገልጋይ አገልግሎት ተሰማርተው ሙሉ ጊዜያቸውን ሰጥተው የሚያገለግሉ 12 እና ከአካባቢው ወጥተው የሚያገለግሉ ብሔራዊ ወንጌላን የምንላቸው ወደ 25 አሉ። በአጠቃላይ ወደ 37 የሆኑ ቤተክርስቲያኒቷ የሙሉ ጊዜ አገልጋይ አድርጋ በአገር ውስጥ አሰማርታ በውስጥ አገልግሎትም በአገር ውስጥም በ37 በአጠቃላይ ማለት ነው 12 በውስጥና 25 ብሔራዊ ወንጌላውያን ያገለግላሉ። እንዲሁም ደግሞ በግሎባል ሚሽን ከአገር ውጭ በመላክ ወደ ተለያዩ ስፍራዎችን በመላክ ስናገለግል ቆይተናል። በአሁኑ ጊዜ አንድ አገልጋያችን አለ፣ ሚስዮናዊ ለገሰ ኃይለማርያም በሰሜን ናይጄሪያ ላይ ይህንን አገልግሎት ከነ ቤተሰቡ ሄዶ በማገልገል ላይ አለ። እነዚህን ሁሉ ስናደርግ ደግሞ ብዙ ነገሮችን ማንሳት ይቻላል። እዚህ ጋ በብሔራዊ ወንጌላውያን ወይም በግሎባል ሚሽን አገልግሎት ላይ ስንሰራ እነዚህ 12 በውስጥ አገልጋዮች፣ 25 በብሔራዊ እና አንድ በግሎባል የሚያገለግሉ አገልጋዮች ትኩረታችን ሁሉ ወንጌልን እንዴት ለፍጥረታት እናደርስ የምን ነው። ይህንን በምናደርግበት ሰዓት ላይ እያንዳንዱ የአገልጋዮችን ሚስዮናውያንን ሄደው የሚያገለግሉትን በምን አይነት ሁኔታ ነው የምናሰማረው የሚለውን ዋና ትኩረት አድርገን የምንጠቀመው የሚስዮናውያን ማሰልጠኛ ተቋማት አሉ፣ ኮሌጆች። ከነሱ ጥሩ አፈጻጸም ያላቸውን በፊልድ ስራ ወይንም በተግባር ወደ ስልጠና በሚሄዱበት ሰዓት ላይ ወደ ፊልድ በሚወጡበት ሰዓት ላይ ጥሩ አፈጻጸም ያላቸውን አገልጋዮችን እየተጠቀምን ከነሱ እናሰማራለን። ይህን በምናሰማራበት ሰዓት ላይ ደግሞ የምናደርገው ምንድን ነው? ሄደው የሚያገለግሉበት ስን ስፍራ በየዓመቱ በመሄድ ጉብኝት ይደረጋል። 25ቱም ወጥተው በሚያገለግሉ አገልጋዮች ከአገር ውጭ ያለው ሲቀር ማለት ነው፣ በውስጥ ወንጌላውያንም ሲቀሩ፣ ነገር ግን ከቤተ ክርስቲያን ዙሪያ ወጥተው የሚያገለግሉ 25ቱም አገልጋዮች በዓመት መሪዎች፣ አገልጋዮች፣ ወንጌላውያን፣ መጋቢያን በአካል በመሄድ በምን አይነት ሁኔታና በምን አይነት ችግር ውስጥ እንዳሉ በምን አይነት ሁኔታ ወንጌልን እያገለግል እንደሆነ ስራቸውስ ምን ይመስላል፣ ምን እያጋጠማቸው ነው፣ ነፍሳትንስ እያገኙ ነው የሚለው ነገር በዓመት ሁል ጊዜ ክትትል ይደረጋል። ክትትል ለማድረግ በምንሄድበት ሰዓት ላይ ባዶ እጃችን አንሄድም። ምክንያቱም ወደ ስራ የወጡ ናቸው እና እንዴት ናችሁ፣ ቤተሰብ ምን ይመስላል፣ ልጆቻችሁስ፣ አገልግሎቱስ፣ እናንተን ያሰማራች እዛ ተቀብላ የምታስተናግድ አጥቢያ ቤተክርስቲያንስ ምን ትመስላለች የሚለውን ነገር እነዚህን ሁሉ ቼክሊስት አዘጋጅተን በቼክሊስቱ መነሻ ክትትል እናደርጋለን። በሄድንበት ሰዓት ላይ የሚያጋጠሙ ነገሮችን ሲነግሩ ደግሞ በጣም አሳዛኝ ነገሮችን ያነሳሉ። ብዙ ጊዜ አሳዛኝ ሊሆኑ የሚችሉ ነገሮች ወንጌልን ከማገልገላቸው የተነሳ የሚደርስባቸው ስደት አለ። እስከ ሞት ድረስ ሊያደርሱ የሚችሉ በጣም ከባባድ የሆኑ ስደቶች አሉ። እነዚህ ስደቶችን ተቋቁሞ ማገልገል በራሱ ትልቅ ነገር ነው። አንዳንዶች በሚያነሱበት ሰዓት ላይ በጣም ልብ የሚሰብር በቃ ገና ልጆቻቸውን አዝለው ቤት ጥለው መሄድ ስለማይችሉ የሚያግዟቸው የሚያገለግሏቸው ቤተሰቦች ስለማይኖሩ ያላቸው አማራጭ ልጆቻቸውን ሕፃናትን አዝለው ይዘው ወጥተው ጨቅላ ሕፃናትን በጀርባ አዝለው ይዘው ሄደው የማገልገል ሁኔታዎች ስንሰማ በጣም ልብ የሚሰብር ነገር አለ። እነዚህ ነገሮች ናቸው ለአገልጋዮች እንድናዝን የሚያደርጉ ነገሮች። ምን ያጋጥማቸዋል? የሕክምና ችግር አለ። የልጆቻቸው የትምህርት ቤት ሁኔታ አለ። የራሳቸው የቀለብ ሁኔታ አለ።
ከኑሮ ድነት የተነሳ ብዙዎቻቸው የሚደርስባቸው ነገር ነገር ግን ያን ሁሉ ቻሌንጅ አልፈው በጣም በሚገርም ሁኔታ ወንጌልን ወደኋላ አይሉም። ምክንያቱም ለተጠሩበት ዓላማ ታማኝ አገልጋዮች ናቸው እስከሆነ ያጋጠሙን። ስለዚህ እነዚህን ክትትል ከማድረግ አንጻር ብዙ ነገሮችን ስናደርግ ቆይተናል። ለጉብኝት በሄድንባቸው ቦታዎች የምናገኛቸው አንዳንድ ሀሳቦች አሉ። ምናልባት ይህንን በሚዲያ ላይ የምትሰሙ ሰዎች መልእክቱን ላስተላልፍ። በሄድንበት ቦታ ላይ ተልከው ሄደው ቀለባቸው በጊዜ ይገባል ያሉ ሁኔታዎች ምንም ችግር የለም። ነገር ግን ላኪ ቤተክርስቲያናት አገልጋዮቻችሁ በምን አይነት ሁኔታ እንዳሉ ምን እያጋጠማቸው እንደሆነ ቀለብን ከመላክ ያለፈ በአካል እስከ ቦታው በመሄድ እንዴት ናቸው፣ ሰርተው የላኩልን ሪፖርት እውነትም ትክክል ነው ወይ፣ ዳኑ የተባሉ ሰዎች ትክክል ነው ወይ፣ ተጠመቁ የተባሉት ደቀ መዝሙር ሆኑ የተባሉ አገልጋዮች እውነትም ትክክል ነው ወይ የሚለውን ነገር በአካል ሄዶ ማጣራት ያስፈልጋል። በሄድንበት ቦታ ላይ ቀለባችን ይገባል። ነገር ግን ከቀለብ ያለፈ ላኪዋ ቤተክርስቲያን በአካል መጥተው እንደናንተ አልጎበኙም የሚሉበት ጊዜ አለ። እንደዛ ስል ከዚህ ምን እንማራለን የሚለውን ነገር እንድትወስዱ ስለፈለግኩ ነው ይህን እያነሳው ያለሁት። ክትትል ወሳኝ ነው። አገልጋዮቻችን ክትትል ማድረግ ጥሩ ነው የሚለውን ነገር በዚህ እንድትይዙ ፈልጋለሁ። ቤተክርስቲያን ደግሞ በዋናነት ከነዚህ አገልጋዮች ጎን ልትቆም ይገባል። በችግራቸው በደስታቸው ሊሆን ይችላል፣ በሀዘናቸው ሰዎች ናቸው እና ብዙ ነገር ሊያጋጥማቸው ይችላል። እነዚህ ነገሮች በሚያጋጥምባቸው ሰዓት ላይ መደረግ ያለበት ምንድን ነው? ከጎናቸው መቆም፣ ድጋፍ ማድረግ። ስለዚህ ይህንን ትኩረት አድርገን ልንሰራ ይገባል። ከዚሁ ጋር አያይዘን ማንሳት የምንፈልገው ቤተክርስቲያናችን ሚሶናዊት ቤተክርስቲያን ናት። ሚሶናዊት ቤተክርስቲያን ከመሆኑ የተነሳ አጋር ሆናችሁ ከእኛ ጋር እያገለገላችሁ ያላችሁት በሀገር ውስጥም ከሀገር ውጭ ያላችሁት እግዚአብሔር ዘመናቸውንና እግዚአብሔር የእጆቻችንን ስራ ይባርክላለሁ። ምናልባት እንዲሁም ደግሞ ተጨማሪ ከእኛ ጋር ማገልገል የምትፈልጉት ልታገኙ ትችላላችሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን በዋናው ጽሕፈት ቤት በኩል ሊሆን ይችላል፣ በአጥቢያ ደረጃ ሊሆን ይችላል፣ በህብረት በቀጠና በኩል ሊሆን ይችላል። ከእኛ ጋር ይህንን አገልግሎት በጋራ ሆናችሁ ማገልገል የምትፈልጉ ለወንጌል አገልግሎት ቤተክርስቲያን እጇን ዘርግታ ትቀበላለች። ይህንን ማድረግ ትችላላችሁ። ሌላኛው ደግሞ በዚህ ዓመት በ2016 ዓ.ም እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያን ከሐምሌ 1 እስከ 7 የወንጌል ስርጭት ቀን አለ። የወንጌል ስርጭት ሳምንቱንም ሙሉ ወንጌልን እንዴት እናገልግል፣ የቤተክርስቲያን ምእመን አባል የሆነ አምኖ የዳነ ሰው እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ የተባለውን ትእዛዝ ይዘን እያንዳንዳችን ቢያንስ ለአንድ ሰው ወንጌልን በመመስከር ይህንን ተልእኮ ልንወጣ ይገባል። ዘንድሮ በ2016 ከሐምሌ 1 እስከ 7 የኢትዮጵያ ቃለ ሕይወት ቤተክርስቲያን በያዘችው መርሃ ግብር መነሻ እኛም እንደ ዱራሜ ቁጥር 1 ቃለ ሕይወት ቤተክርስቲያን ይህንን ተግባራዊ ለማድረግ ዝግጅታችን እየጀመርን አለን። ይህንን እናደርጋለን። ከእኛም ጋር ይህንን በወቅቱ ለሚያስፈልጉ የአገልግሎት ሂደቶች ውስጥ ልታገለግሉ የምትፈልጉ ወገኖች ከእኛ ጎን እንድትቆሙ በጌታ ፍቅር አሳስባለሁ። ሌላ ቤተ ክርስቲያናችን ምን ታደርጋለች? ምናልባት አሁን የ2016ን እያጠቃለልን እየመጣ ነው። 2017ንም ከዚህም በኋላ በሚንሰራባቸው የወንጌል አገልግሎቶች ላይ የቤተ ክርስቲያኗ ራእይ ምንድን ነው? በየዓመቱ ቢያንስ አንድ ወይንም ሁለት ሚሶናዊያን ማሰልጠኛ ተሰልጥነው የሚመረቁ አገልጋዮችን ተቀብለን ለወንጌል አገልግሎት እናሰማራለን። ይህ ብቻ አይደለም፣ በሀገር ውስጥ ብቻም ሳይሆን እየጸለይን ያለነው አጀንዳ አለ። በግሎባል ሚሽን ወደ አረብ ሀገራት፣ አፍሪካ ውስጥም ሆነ ሙስሊም ሀገራት አሉ፣ ወደ እነዚያ አካባቢ አይደፈሩም ወደ ተባሉ አካባቢዎች በግሎባል ሚሽን ከዚህ በፊት አንድ ወደ ሰሜን ናይጄሪያ ልከናል። እዛ እያገለግላለ ሰሜን ናይጄሪያ እያገለግላለ አገልጋይ ከዚህ በፊት ባንግላዴሽ ላይ ነበር። የባንግላዴሹን አገልግሎት ቆይታ ጊዜ ጨርሶ ነው ወደ ሰሜን ናይጄሪያ ዝውውር ተደርጎለት አሁን በዛ እያገለገለ ያለ። ስለዚህ በአንድ አንገደብም። ገና ነው፣ ወደ ዓለም ሁሉ ሂዶ የተባለው ታላቅ ተልእኮ አለ። ይህ ብቻ አይደለም፣ መከሩ ብዙ ነው፣ ሰራተኞቹ ጥቂት ናቸው እንደሚል እንደ እግዚአብሔር ቃል ሁላችንም ማድረግ የሚገባን በግሎባል ሚሽን ቤተክርስቲያናችን ይህንን ራእይ ሰንቃ ይዛ እየተንቀሳቀሰች ስለሆነ ከእኛ ጋርም አጋር ሆናችሁ ልታበረታቱን እኛም አለን የእኛም እጅ ይኸውና የምትሉት እጃችሁን ልትሰጡ ያላችሁ ምእመናን እግዚአብሔር ይባርካችሁ። ልታገለግሉ ስትመጡም ከጎናችሁ እንድትሆኑ እጃችንን ዘርግተን እንደምንቀበል በዚሁ አጋጣሚ አሳስባለሁ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 23 ላይ የሚል ቃል አለ። ምንድን የምለው በወንጌል ማኅበርተኛ ይሆን ዘንድ ስለ ወንጌል ሁሉን አደርጋለሁ የምለው ነው መሪያችን። የቤተ ክርስቲያናችን ወንጌልን ለማገልገል መሪያችን ስለ ወንጌል ሁሉን አደርጋለሁ
ምንም አማራጭ የለንም። ሁሉን ልናደርግ ጌታችን ኢየሱስ ክርስቶስ ይህንን ተልእኮ ሰጥቶናልና እግዚአብሔር ዘመናችሁን ይባርክ። መልካም ጊዜ እንደምኖረን አስባለሁ። ሐምሌ 1 እስከ 7 የወንጌል ስርጭት ሳምንት ነው። እግዚአብሔር ብዙ ነፍሳትን እንደሚሰጠን እናምናለን። በጸሎት እንጠባበቃለን። ለወንጌል ስርጭት የሚወጡ ምእመናንን እናሰለጥናለን፣ እናስተምራለን። እግዚአብሔር ዘመናችሁን ይባርክ። አመሰግናለሁ።